ግንቦት 22 ቀን 2014 ዓመተ ምህረት ጤና ስጥልን ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የለተሰኙ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። በኦሮሚያ ክልል በሸኔ የተያዘ አንድም ቀበሌ አለመኖሩን የክልሉ የጸጥታ ቢሮ ገለጸ። በኦሮሚያ ክልል በፊትም ሆነ በአሁኑ ወቅት በሸኔ ቁጥጥር ስር የዋለ ወረዳም ሆነ ቀበሌ የለም ሲል የክልሉ የጸጥታ ቢሮ አስታውቋል። የኦሮሚያ ክልል አስተዳደርና የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እንዳስታወቁት አሸባሪው የሸኔ ቡድን በኦሮሚያ ክልል የተቆጣጠራቸው ቦታዎች እንዳሉ ቢነገርም ቡድኑ ከበፊትም ጀምሮ እስካሁን ድረስ የተቆጣጠረው ወረዳ፣ ቀበሌ አሊያም ምንም መንደር የለም ብለዋል። መንግስት በአሸባሪው ቡድን ላይ የተሳካ ዘመቻ እያካሄደ መሆኑንም የጸጥታ ቢሮው ጨምሮ አብራርቷል። የሽብር ቡድኑ በኦሮሚያ ክልል የተለያዩ አካባቢዎችን ሙሉ ለሙሉ ተቆጣጥሯል ተብሎ ትክክለኛ ያልሆነ ወሬ ቢወራም አሸባሪው ሸኔ ሾልኮ ገብቶ ንጹሐንን ከመግደል ውጪ በፊትም ሆነ በአሁኑ ወቅት የተቆጣጠረው ዞን፣ ወረዳ፣ ቀበሌ ወይንም መንደር እንደሌለ ኮሎኔል አበበ ገልጸዋል። በአጥፊው የሸኔ ቡድን ሳቢያ ህዝቡ ሰላማዊ እንቅስቃሴ ማድረግ ተስኖት እንደነበረ አስታውሰው በአሁኑ ወቅት በብዙ ቦታዎች ላይ ስርዓት እንዲከበር መደረጉም ነው ያስታወቁት። እንደ ኮሎኔል አበበ ገለጻ አሸባሪው የሸኔ ቡድን የሃይማኖት ተቋማትን ጨምሮ ትምህርት ቤቶችንና የመንግስት አገልግሎት ሰጪ ተቋማትን ያወደመ፣ ከግድያ ባለፈ ሰዎችን ከነነፍሳቸው ያቃጠለና ወደ ገደል የከተተ ቡድን ነው ብለዋል። ሴቶችን በባሎቻቸው ፊት የደፈረ፣ ህፃናትን ጨምሮ እድሜያቸው 80 ዓመት የሆናቸውን አዛውንቶችን የደፈረ፣ ሰዎችን በማፈን ገንዘብ የሚጠይቅ፣ እናትን ከልጇ እንዲሁም ልጅን ከእናት ፊት እየገደለ ቤተሰብን በአንድ ቤት ውስጥ በእሳት ያቃጠለ አጥፊ ቡድን ነው ብለዋል። በክልሉ በአሁኑ ወቅት የሸኔ ቡድን የተቆጣጠረው አንድም ቦታ እንደሌለ በመጥቀስ ቡድኑን በማጥፋት ረገድ የህዝቡ ተሳትፎ ከፍተኛ እንደነበረና በአሁኑ ወቅት በሁሉም የክልሉ አካባቢዎች አንጻራዊ ሰላም እንዳለ አመላክተዋል። ህዝቡም ሰላማዊ እንቅስቃሴ እያደረገ ይገኛል ሲሉ ጨምረው ገልጸዋል። ኦፕሬሽኑ ንጹሐንን በማይጎዳ መልኩ በመካሄድም ላይ መሆኑን አብራርተዋል። የሽብር ቡድኑን እስከ መጨረሻው ለማጥፋት ሁሉም ባለድርሻ አካላት ትብብር ሊያደርጉ እንደሚገባም አሳስበዋል። በጋዜጠኛ ተመስገን ደሳለኝ ላይ የ10 ቀናት የምርመራ ጊዜ መፈቀዱ ተገለጸ። ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥረሃል ተብሎ በእስር ላይ በሚገኘው በጋዜጠኛ ተመስገን ደሳለኝ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ10 ቀናት የምርመራ ጊዜ መፍቀዱ ታውቋል። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ሲሆን የምርመራ ጊዜው ከግንቦት 19 ቀን 2014 ጀምሮ የሚታሰብ መሆኑን ችሎቱ ገልጿል። ባለፈው ሳምንት ሐሙስ ዕለት በጸጥታ ኃይሎች በቁጥጥር ስር የዋለው ጋዜጠኛ ተመስገን ደሳለኝ ለመጀመሪያ ጊዜ ፍርድ ቤት የቀረበው በማግስቱ አርብ ዕለት ግንቦት 19 ቀን መሆኑ ይታወሳል። በመጀመሪያ ችሎቱ የተጠርጣሪው ጠበቃ አቶ ሄኖክ አክሊሉ ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ብለው ተከራክረው እንደነበርም ይታወቃል። ይሁንና የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው የችሎት ውለው ምርመራው ጅምር መሆኑን በመጥቀስ ጉዳዩ የሚታየው በአዋጅ ነው አይደለም የሚለውን አሁን መወሰን እንደማይችል መግለጹ ተጠቅሷል። በዚህም ምክንያት ፍርድ ቤቱ በጋዜጠኛ ተመስገን ጠበቃ በኩል የቀረበውን የዋስትና ጥያቄ ውድቅ በማድረግ የፖሊስን የምርመራ ውጤት ለማዳመጥ ለሚቀጥለው ሳምንት ሰኞ ቀን ግንቦት 29 ቀን 2014 ዓ.ም ቀጠሮ ሰጥቷል። በተያያዘ ዜና የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ዛሬ ረፋዱን ከእስር መለቀቋን የጣቢያው ዋና ዳይሬክተር ለሚታዬ ተናግረዋል። ጋዜጠኛ ሰቦንቱ የተለቀቀችው በቢሾፍቱ ከተማ ከሚገኘው ፖሊስ ጣቢያ መሆኑም ተገልጿል። ጋዜጠኛ ሰቦንቱ በፖሊስ ቁጥጥር ስር የዋለችው ባሳለፍነው ሳምንት ሐሙስ ግንቦት 18 ቀን 2014 ዓ.ም አመሻሽ ላይ ከስራ ቦታው ስትወጣ መሆኑን በወቅቱ ተገልጾ እንደነበር ይታወሳል። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል ተመረቀ።
በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት ህጥበት ማዕከል በዛሬው ዕለት ተመርቋል። ማዕከሉ በተመረቀበት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መገኘታቸውም ተጠቁሟል። ለኩላሊት ህመምተኞች እፎይታን ይሰጣል ተብሎ የሚጠበቀው በዛሬው ዕለት ለምርቃት የበቃው በዳግማዊ ምኒልክ ሪፈራል ሆስፒታል ውስጥ የተገነባው የኩላሊት ህጥበት ማዕከል ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በአምስት እጥፍ ያሳድገዋል ተብሎ ይጠበቃል። የኩላሊት ህጥበት ማዕከሉ የከተማ አስተዳደሩና የአብ ሜዲካል ሴንተር በትብብር እየተሰራ መሆኑም ተገልጿል። በማዕከል ምርቃቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰው በሚያውቀው በተማረበት በርካታ ድንቅ ስራ ሊሰራ እንደሚችል ዛሬ አይቻለሁ፣ ባየሁት ነገር ተደስቻለሁ ብለዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው የኩላሊት ህመም የጤና ስርዓቱን እየፈተነ ያለ ህመም በመሆኑ ምክንያት የከተማ አስተዳደሩ ባለፉት 2 ዓመታት ምንም ገቢ የሌላቸውንና አነስተኛ ገቢ ያላቸውን ዜጎች በሁሉም የመንግስት ሆስፒታሎች ነፃ አገልግሎት ሲሰጥ ቆይተዋል ብሏል። በዚህም በሁለቱ ዓመታት 24 ሚሊዮን ብር ያህል ድጎማ ማድረጉንም ከንቲባዋ ገልጸዋል። አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ የመንግስትና የግሉ ዘርፍ በአጋርነት መስራት አስፈላጊነት ታምኖበት ህገ ማዕቀፍ ወጥቶለት እየተተገበረ መሆኑንም ከንቲባዋ ጨምረው ገልጸዋል። የኢትዮጵያ ባንኮች ላይ ባነጣጠረ የማጭበርበር ወንጀል ከ1.8 ቢሊዮን ብር በላይ መመዝበሩ ተገለጸ። በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩን በፍትህ ሚኒስቴር የተደረገ ጥናት አመላክቷል። ከ2009 ዓ.ም ጀምሮ በተካሄደው በዚህ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመልክቷል። ጥናቱን ተከትሎ የፍትህ ሚኒስቴር የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የተለያዩ ባንኮች ፕሬዝዳንት፣ የኢትዮ ቴሌኮም እና ሌሎች ባለድርሻ አካላት ጋር ውይይት አድርገዋል። ጥናቱ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች መንስኤዎቻቸውና የአፈጻጸም ዘዴዎቻቸውን በመለየት የመፍትሄ ሀሳቦችን ለማቅረብ በፍትህ ሚኒስቴር የተደረገ መሆኑ ተገልጿል። በውይይቱም በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩን የተደረገው ጥናት ማመላከቱም ተገልጿል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎች አሁንም እንደቀጠሉ ናቸው። የኢትዮጵያ አየር መንገድ ከምርጥ የአፍሪካ ተቋማት አንዱ ሆኖ ተመረጠ። የኢትዮጵያ አየር መንገድ ከምርጥ የአፍሪካ ተቋማት መካከል አንዱ በመሆን የሶስተኛ ደረጃን ማግኘቱ ተሰምቷል። አየር መንገዱ የተመረጠው በአፍሪካ ምርጥ ብራንዶች ዘርፍ የሆነው የብራንድ አፍሪካ የ2022 የደረጃ አሰጣጥ በናይጄሪያ በተካሄደበት ወቅት ነው ተብሏል። ኤምቲኤን እና ዳንጎቴ ከአፍሪካ ውስጥ ምርጥ ብራንዶች ውስጥ የቀዳሚነቱንና ሁለተኛውን ደረጃ ይዘዋል ተብሏል። አየር መንገዱ 3 የአፍሪካ ኩራት ብራንዶች በሚለው ዘርፍ ሁለተኛ ደረጃን አግኝቷል። በዚሁ ዘርፍም የናይጄሪያው ዳንጎቴ አንደኛ፣ እንዲሁም ኤምቲኤን ሶስተኛ ደረጃን መያዙን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። ኤምቲኤን ዋና መስሪያ ቤቱን በደቡብ አፍሪካ ጆሃንስበርግ ያደረገና በተለያዩ ሀገራት ላይ የሚሰራ ድርጅት መሆኑ ይታወቃል። ክቡራን ተመልካቾቻችን፣ ከእኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች ተሸጋገርን። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱን የሀገሪቱ መንግስት አስታወቀ። በጀነራል አልቡርሃን የሚመራው የሱዳን ጦር በጠቅላይ ሚኒስትር አብደላ ሐምዶክ በሚመራው የሀገሪቱ ሲቪል አስተዳደር ላይ ከ6 ወር በፊት መፈንቅለ መንግስት መፈጸሙ ይታወሳል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሟቸውን ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን
በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሉት የነበረውን ያስቸኳይ ጊዜ አዋጅ ከስድስት ወራት በኋላ ማንሳቱን ገልጿል። ወታደራዊ የሽግግር ጊዜ አስተዳደር እንዳስታወቀው ከሆነ ያስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ ነው ብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎች እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው ገድለዋል ተብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪ የተለያዩ ተቃዋሚዎችንና መሪዎችን እንዳሰረ የተገለጸ ሲሆን የታሰሩት እንዲፈቱ የተባበሩት መንግስታት ድርጅትን ጨምሮ በርካቶች በማሳሰብ ላይ ናቸው ሲል ሲጂቲኤን በዘገባው አስነብቧል። በናይጄሪያ እርዳታ ለመቀበል በተፈጠረ መረጋጋት የ31 ሰዎች ህይወት ማለፉ ተሰማ። በደቡባዊ ናይጄሪያ ፖርት ሃርኮርት ከተማ በሚገኝ አንድ ቤተክርስቲያን የእርዳታ እህል ለመቀበል በርካታ ሰዎች በተሰበሰቡበት ቦታ መረጋጋት ተፈጥሮ የ31 ሰዎች ህይወት ማለፉን ፖሊስ አስታውቋል። ባሳለፍነው ቅዳሜ አንድ ቤተክርስቲያን በስፖርት ሜዳ ላይ ሊያከፋፍል ያቀደውን እህል ለመቀበል አንዳንዶች ሌሊቱን እዛው አድረው ጠብቀዋል ነው የተባለው። በጉዳዩ ላይ ምርመራ መከፈቱን የገለጸው ፖሊስ አስተባባሪዎች በቦታው የተፈጠረውን ግርግር መቆጣጠርና ህዝቡን ለማረጋጋት ሳይችሉ ቀርተዋል ብሏል። በአደጋው ህይወታቸውን ካጡት መካከል አብዛኞቹ ሴቶችና ህፃናት መሆናቸውም ተገልጿል። የአይን እማኞች ለአጃንስ ፍራንስ ፕሬስ የዜና ወኪል ከፍተኛ መገፋፋት መፈጠሩንና ወደ መግቢያው ለመጠጋት የሚሞክሩ ሰዎችን ወደ ኋላ ለማስመለስ በተደረገው ጥረት መካከል መረጋጋት ተፈጥሯል ሲሉ ተናግረዋል። ሁኔታውን በቁጥጥር ስር ለማዋል የጸጥታና የአደጋ ጊዜ ሰራተኞች ወደ ስፍራው ተሰማርተው እንደነበርም ተዘግቧል። ከተጎዱት ሰዎች መካከል የተወሰኑት በፖርት ሃርኮርት ወታደራዊ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ተዘግቧል። ቤተክርስቲያኑ እንደ አውሮፓውያኖቹ የዘመን አቆጣጠር በ2014 ነበር ዓመታዊ የበጎ አድራጎት ተግባሩን ማካሄድ የጀመረው። ነገር ግን በዚህ ዓመት የተካሄደው የድጋፍ ፕሮግራም ላይ የተሳተፈው የሰው ቁጥር በፍጹም ያልተጠበቀ መሆኑንና የጸጥታ ኃይሎች በቦታው ከመገኘታቸው በፊት ህዝቡ መሰብሰብ መጀመሩን ገልጿል። ናይጄሪያ በቅርቡ ዓመታት ውስጥ በርካታ ተመሳሳይ አሳዛኝ ክስተቶችን ያስተናገደች ሲሆን ባለፈው ዓመት በቦርኖ ግዛት አንድ የእርዳታ ኤጀንሲ ተመሳሳይ የምግብ ማከፋፈል ፕሮግራም በማካሄድ ላይ ሳለ በተፈጠረ መረጋጋት 7 ሴቶች ህይወታቸውን ማጣታቸው ይታወሳል ሲል አጃንስ ፍራንስ ፕሬስ በዘገባው አስነብቧል። በመጨረሻም ትናንት ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን መገኘቱ ተገለጸ። ንብረትነቱ የግል አየር መንገድ የሆነ አነስተኛ የመንገደኛዎች አውሮፕላን በትናንትናው ዕለት 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማዋ የኔፓል ቦታ የደረሰበት መጥፋቱ ይታወሳል። ባለስልጣናቱ እንደተናገሩት የአካባቢው ሰዎች እሳት ማየታቸውን ወደ ገለጹበት ቦታ የፍለጋ ቡድን ማሰማራታቸውን የገለጹት ሲሆን ዛሬ ረፋድ ባወጡት የፍለጋ ሪፖርት መሰረት የ14 ሰዎች አስክሬን መገኘቱን ሮይተርስ ዘግቧል። የቀሪ ተሳፋሪዎችን አስክሬን በመፈለግ ላይ መሆናቸውንም የተናገሩት ባለስልጣናቱ ተጨማሪ መረጃዎችን በቀጣይ እንደሚሰጡም አክለዋል። የኔፓል ቴሌቪዥን በሊያንኩን ኮሁል አካባቢ ያሉ ሰዎችን ጠቅሶ እንደዘገበው ቴቢቲን በሚያዋስነው የሂማሊያ ተራራ ስር ኤርክራፍቷ በእሳት ተያይዛ አይተናል ማለታቸውን ዘግቦ ነበር። አውሮፕላኑ ለ20 ደቂቃ በረራ የተነሳ ቢሆንም ለማረፍ 5 ደቂቃ ሲቀረው ከመቆጣጠሪያ ጣቢያ ያለው ግንኙነት ተቋርጦ ቁጥጥሩን የሚያደርገው የታር አየር ኩባንያ ነበር ተብሏል። 4 ህንዳውያን፣ 2 ጀርመናውያንና 16 የኔፓል ዜጎችን አሳፍሮ ነበር ያለው አየር መንገዱ በረራው ከኔፓል ዋና ከተማ ካትማንዱ በምስራቅ በኩል 125 ኪሎ ሜትር ርቀት ወደምትገኘው የቱሪስት መዳረሻ ፖካር ከተማ ነበር ተብሏል። በፈረንጆቹ 1992 167 ሰዎችን አሳፍሮ ሲበር የነበረው የፓኪስታን ዓለም አቀፍ አውሮፕላን ካትማንዱ ለማረፍ ትንሽ ሲቀረው ከተራራ ጋር ተጋጭቶ ሁሉም ተሳፋሪዎች መሞታቸው ይታወሳል ሲል የዘገበው ሮይተርስ የዜና ምንጭ ነው።
ክብሯን ተመልካቾቻችን ከየኛ ቴሌቪዥን ለተሰኘው የምሽት ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ወደቡ ቆይታ አደረግ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።